እስኪ ተከፈቱ በሉ ተከፈቱ እግዚአብሔር ከፈታቸው እግዚአብሔር ከፈታቸው ነይል ጸልይልሽ ነይ አዎ አንቺ ነይ አዎ አንድ ወንድም ያለው የእህት ስም ሊዲያ ነው የሮትክና ሊዲያ የምትባል እህት አለች አንተ ነህ ሌላ ሰው አለ ና መልክቱ እሱ ነው ኢየሱስ ማን ነው ኢየሱስ ማን ነው ጌታ ለተምቢ ፕሮፌሰር ስማኝ ከዚህ ቤት ወጣው ከዚህ ቤት ወጥቼ ረጅም መንገድ እጅግ በጣም ረጅም መንገድ ኦሬዲ ወደ 600 እና 700 ኪሎ ሜትር ከአዲስ አበባ ወጣው ከአዲስ አበባ እንደወጣው አንድ ትምርት ቤት አየው እዛ የማይወት ትምርት ቤት ውስጥ እንባቆም የሚባል ልጅ አየው ማቻካቲ ወንድሜ ነው ታናሽ ወንድሜ የመጨረሻው ቀጥል እንባቆምን የማየው ኒኮላስ የሚባል ትምርት ቤት ቹባካቲ ካባሳሳ ዋው ኒኮላስ የሚባል ትምርት ቤት ውስጥ ነው እንባቆምን የማየው ኒኮላስ ቡም አው ስም አንተ ፕሮፌት ነህ የስ ስማን እግዚአብሔር ላገልግሎት ይፈልጋል እግዚአብሔር የሚፈልግ ለፕሮፌቲክ አገልግሎት ነው ያንተ መንፈሳዊ አይኖች አሜን ከዚህ ሰዓት ጀምሮ ይከፈቱልህ አሜን በኢየሱስ ስም ይከፈቱልህ አሜን በጌታ በኢየሱስ ስም ይከፈቱልህ አሜን ስማን ጋድ ለፕሮፌቲክ ሚኒስትሪ ይፈልጋል ይስ ምን ማለት ነው ከዚህ በኋላ አንተ ዘማሪ አይደለህ አይ ሪሲቭት እግዚአብሔር በነብይነት ቅባት ሲቀባህ ያለው ኢየሱስ ጌታ ነው አሜን ለምን እንደዛ እንደምልልን ጋር አንተ ኦሬዲ ካሴት ለመስራት እየተዘጋጀ ነው እነት ነው በቃ ቶሺ አይሽ ትቻለሁ ኢየስ ሪቻርዳ ባሴ ከፈሽ አላ ታውስለ መዘመርቷ አላልኩ መዘመርቷ አላልኩ ግን ያንተ ኦፊስ ነብይነት ነው ያንተ ኦፊስ ነብይነት ነው አሜን እግዚአብሔር ረጂም እጅግ በጣም ረጂም መንገድ ይወስዳል አሜን ከአገልግሎት ጋር በተገናኘ እጅግ በጣም ረጂም መንገድ ይወስዳል አሜን እና ይሄ የሚወስድ ረጂም መንገድ ኡህ ስፔሻሊ ይሄ የኤሽያን ምድር ማቼ ተካለለው ያለው ምስራቅ የሚባለውን አከባቢ ላይ እግዚአብሔር ያንተ ነግሮች ሲያበዛቸው ያለው አሜን ሩቼ ካባታ ካሴ ፖሸ ከዚህ ሰዓት ጀምሮ ፌለሪቲ ከህይወት ተሰበረ አሜን ሊዲያ የት ነው ያለችው ሊዲያ አዳማ ነው ያለችው አዳማ ነው ያለችው ሊዲያ ደና ነች ደና ነች ያው ግን ያው ስራው ትንሽ ኮንትራክት ነገር ሆነ አይስማማትም ኮንትራክተር ነች አይ ኮንትራክት ነው የምትሰራው ለጊዜው ማለት ነው ሄልዝ ኦፊስ ናት ሄልዝ ናት የምትሰራው እኔ ምንድን ነው ያልኩት what construction ውስጥ የሚሰራ ሰው ታውቃለህ? ራሴ ነኝ። አንተ ራስህ ነህ? አዎ። ሪቻው ታውቃለህ? እግዚአብሔር ከዚህ ሰዓት ጀምሮ ያንተን ርምጃዎች ቀየራቸው። አሜን። ስማኝ። እግዚአብሔር ባገልግሎት እግዚአብሔር በፋይናንስ ዋጫ ካፓሲ ዳናሺ ፖራ እግዚአብሔር የራስህን ኮንስትራክሽን ድርጅት ይሰጣል። አሜን። ለምን እንዳልኩልን ገረ ቲጂ ከሚባል ኮንስትራክሽን ድርጅት እናቴ እንት ነው ያለችው እናቴ ቡሬ የሚባል ሀገር ከመጡ ወደዛ ማለት ነው ይሉባብሩ ውስጥ ለሷ አልጸልላት ፈልጋለሁ ስንት ኪሎ ሜትር ነው ከዚህ አይ እንዳልከው 600 ምናምን ኪሎ ሜትር እኔ ራሴ በለም ሰማኝ እናትህን አታክ ማድረግ የሚፈልግ የበሽታ መንፈስ አለ ያ እግዚአብሔር ከዚህ ሰዓት ጀምሮ ነቀለው አሜን ያውና እናት ቤትም መሬትም አትሸጥም yes ገብቷልም ብለው አው ገብቶኛል አንተ ራስህ ቤት ትገዛላታለህ አሜን ቻው ቸራባሽ ዶላስ